በአዲስ አበባ ና በፊንክሌ ኦሮሚያ ልዩ ዞን የአስተዳደር ወሰን ማካለል ስራን ተግባራዊ ለማድረግ ስምምነት ላይ መደረሱን የሁለቱ አስተዳደር አመራሮች ና የህዝብ ገለጹ ለሀገር ብልጽግና የሚሰራ ትውልድ መፍጠር እንደሚገባ ምክትል ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ የራይላ ኦዲንጋ ደጋፊዎች ውጤቱን አንቀበሉም እያሉ ቅሬታቸውን እያጋጠሙ ይገኛሉ ድጋሚ እንዴት ቆይታችኋል ለተከበራችሁ ተመልካቾቻችን አሁን ከምሽቱ ሁለት ሰዓት ሆኗል ኢቲቪ 57 እንደቀጠለ ነው መታሰቢያ ደረጃ ነኝ አብራችሁን ቆዩ በአዲስ አበባና በፊንፊን ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰኔ ማካለሉ ስራ የህዝቦችን ተጠቃሚነት በሚያረጋግጥ መልኩ ተግባራዊ ለማድረግ ስምምነት ላይ መደረሱን የሁለቱ አስተዳደር አመራሮች ና የህዝብ ተወካዮች ገልጸዋል ጉዳዩን ያደረሰን ኢዚያ ነው ይህ ጉዳይ እንደደረሰን የምናደርሳችሁ ይሆናል በአዲስ አበባና በፊንፊኔ ኦሮሚያ ልዩ ዞን መካከል የአስተዳደር ወሰኔ ማካለል ስራ የሁለቱ አካባቢዎችን ነዋሪዎች ተጠቃሚ እንደሚያደርግ ተገልጿል ተመልካቾቻችን በዚህ ጉዳይ ላይ የደረሰን መግለጫ አለ መግለጫውን ወደ በኋላ ላይ የምናቀርብ ይሆናል ለሀገር ብልጽግና የሚሰራ ትውልድ መፍጠር እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ በሁለተኛው ብሔራዊ የስራ ጉባኤ በሀገሪቱ ከአነስተኛና ጥቃቅን ወደ መካከለኛ ኢንተርፕራይዝ የተሸጋገሩና ምርጥ ተሞክሮ ያላቸው አንድ ሞዴል ኢንተርፕራይዞች የውቅና ሽልማት ተበርክቶላቸዋል ወንሸደጀን ይዝርዝሩን ይዛለች በስራና ክህሎት ሚኒስቴር አዘጋጅነት ሁለተኛው ብሔራዊ የስራ ጉባኤ ለሁለት ቀናት ተካሂዷል በዚህ ጉባኤ ላይም 11 ከአነስተኛና ጥቃቅን ወደ መካከለኛ የተሸጋገሩ ሞዴል ኢንተርፕራይዞች እውቅና ተበርክቶላቸዋል እውቅና የተበረከተላቸው ኢንተርፕራይዞች ለሀገር ኢኮኖሚ ድገት ወሳኝ ሚና እንዳላቸው ምክትል ጠቅላይ ሚኒስትር ና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናግረዋል ለዋላዊነትን ለማስከበር በግንባር በምሽግ የኢትዮጵያን ገጽታና የኢትዮጵያን ጫና ለመመከት በአለም አደባባይ በልዩ ልዩ መስክ የሚሰማሩ ጀግኖች እንዳሉን ሁሉ በምርምር በተለያየ ዘርፍ ኢትዮጵያን ለማበልጸግ እና ወደፊት ለማራመድ ያላቸውን ሙያና እውቀት በበጎ አበርክቶ ረብርብ እንደሚያደርጉት ጀግኖች ሁሉ እናንተም የኢትዮጵያ ጀግኖች ናቸው ከራሱ አልፎ ለሀገር ብልጽግና የሚሰራ ትውልድ መፍጠር እንደሚገባም ጠቁመዋል ትውልዱ በራሱ የሚተማመን አገርን የሚወድ በአገሩ ያለውን ጸጋ ሁሉ ፈትሾ ተገዝቦ ለለውጥና ለትራንስፎርሜሽን እንዲያውል የሚያደርግ ትውልድ መገንባት እጅግ በጣም ወሳኝና አስፈላጊ ነው ቻገር ለወጣቶቿ ለዜጎቿ ትበቃለች ዋናው ነገር ሰላምን እየገነባን አብሮነትን እያጠናከርን በሁሉም አባ አካባቢ ሰርቶ የመኖር በልጽጎ የመቆም ለአገር ሁነኛ አቅም መሆንን በራስ መተማመንን ማዕከል ያደረገ ርብር ማድረግ ነው ስርዓታችን አስተራራችን ይህን የሚያበረታታና የሚያጎለበት መሆን ይኖርበታል ብሔራዊ የስራ ጉባኤን ከአፍሪካ አልፎ አለም አቀፍ ጉባኤ ለማድረግ እየተሰራ እንደሆነም የስራና ክህሎት ሚኒስትር ሙፈሪያት ከሚል ጠቁመው በተጠናቀቀው 2014 በጀት አመት በስራና ክህሎት ሚኒስትር የተለያዩ የሪፎርም ስራዎች መተግበሩን ተናግረዋል የፋይናንስ ማነቆዎችን ለመፍታት ከፋይናንስ ተቋማት ጋር በቅርበት መስራት የጀመርንበት አመት ነው የመስሪያ የመሸጫ የሚባሉ የቦታ ችግሮችን ለመፍታት አዳዲስና ተጨማሪ የግሉን ዘርፍ ተሳትፎ የሚያረጋግጡ የአሰራር ስርአቶችንም ተግባራዊ ለማድረግ የሚያስችል መደላድል እየፈጠርንበት ነው በጥቅሉም ተቋማዊ አቅማችንን ለመገንባትና ለማጠናከር ርብርብ ያደረግንበት አመት ነው በቀጣይ አመት ከ37 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠር እቅድ መያዙንም የስራና ክህሎት ሚኒስትር ዴታ ንጉሱ ጥላሁን አስታውቋል በድምሩ ወደ ሰባት ሚሊዮን ያህል ዜጎች የስራ ዕድል እንዲፈጠርላቸው ይሄ ማለት አርባ በመቶ ያህሉ በቅጥር 60 በመቶ ያህሉ ደግሞ ኢንተርፕራይዞችን በማደራጀት ስራ እንዲፈጥሩ ምቹ ሁኔታ በመፍጠር ማለት ነው ስለዚህ የመንግስት ሚና የግሉ ዘርፍ እንዲንቀሳቀስ ስራ ፈጣሪዎች እንዲበረታቱ ምቹ ሁኔታ የመፍጠር እና የመደገፍ ነው ይህንን ለማድረግ መንግስታዊ ድጋፎች በሁሉም ዘርፍ ተለይተው የቅድ አካል እንዲሆኑ ተደርጓል በመድረኩ ለዘርፉ ከፍተኛ አስተዋጽኦ ላበረከቱ የአንድ መስኮት አገልግሎት ሰጪ ተቋማት የግብርና ተቋማት የቴክኒክ ሙያ ኮሌጆች እውቅና ተሰጥቷቸዋል የተለያዩ የንግድ ስራ ሀሳቦችን በማቅረብ ከአንድ እስከ ሶስት ለወጡ ተወዳዳሪዎችም የ260 ብር ተበርክቶላቸዋል ወደ ኢትዮጵያ ሰርጎ ለመግባት የሞከረውን አልሸባብ የሽብር ቡድን በመደም ረገድ መከላከያ ሰራዊትና የሶማሌ ክልል ልዩ ኃይል በጥምረት አመርቂ ስራ መስራታቸውን የህብረት ዘመቻ ዋና መምሪያ የኃይል ስምሪት መምሪያ ሀላፊ ና የሶማሌ ክልል ጊዜያዊ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋ ተናገሩ የሶማሌ ክልል ልዩ ኃይል አባላትም በቀጣይ የአሸባሪ ቡድኑ ሊያደርገው የሚችለውን የሽብር ቡድን ለማክሸፍ ዝግጁ መሆናቸውን የተናገሩት ዮሐንስ ፍስሀ አልሸባብ የሽብር ቡድን ከሰሞኑ በምስራቁ የሀገሪቱ ክፍል ሰርጎ በመግባት ጥቃት ለመፈጸም የተቀናጀ ሙከራዎችን ማድረገ የሚታወስ ነው የሽብር ቡድኑ በዋናነት በሶማሌ ክልል አርዴር ዞን የተለያዩ አካባቢዎች ነበር ጥቃት ለመፈጸም የተንቀሳቀሰው ይሁንና የዚህን የሽብር ቡድን እንቅስቃሴ ቀደም ብሎ በመመከት ረገድ የሶማሌ ክልል ልዩ ኃይል አባላት በጀግንነት ተፋልመዋል በሽብር ቡድኑ ላይ በተቀናጀ መልኩ በወሰዱት እርምጃም በአነስተኛ የኪሳራ ቡድኑ ያሰበውን የጥፋት ተልኮ ሳያሳካ እንዲደመሰስም የበኩላቸውን ሜና ተጫውተዋል የገቡ ያው እንደ ገባ የገባበት ቦታ ሁላችን ተከትለን አንድ ላይ ሆነ ከአንድ መከላከሊያ ሰራዊት በ24 ሰዓት ጥላት ውስጥ የገባን ውጭ የነበረው በቦታ እዛ ላ መተናት ያው እንደሚታያቸው ያው የተያዛቸው አሉም እዛው አለ ከና መሳሪያቸው ከና መኪናዎቹ ያሉ 16 መኪና ያለው እዛው ተደምስሳል ብዙ ምርኮኞች አሉ ብዙም እዛ የተገደሉ አሉ። እና እኛ በቃ ከነሱ ጋር ተዋክተን ተዋክተን ነው ያው ግማሹም የተማረከ ነው ግማሹም እዛው የተገደለ ነው አብረን የሰራ ነው ያው ድሮም አግዳጅ ስንሄድም አንድ ላይ ነው የምንሄደው ትምረታችን ጥሩ ነው ግንኙነታችንም ጥሩ ነው በቀጣይም ከሽብር ቡድኑ ሊቃጥ የሚችለውን ስጋት ለመመከት በጥሩ ቁመና ላይ መሆናቸውንም የልዩ ኃይል አባላቱ ተናግረዋል ያው ዝግጅነቱ የታንጠና ነው አሁን ብታሰብ ብታሰብ ከዚህ በላይ እንደሚመታ እምነታችን ልዩ ሀይሉ ከመከላከያ ጋር በልዩ ቁርጠኝነት ተዋክቶ ነው የሽብር ቡድኑን ሽንፈት እንዲከናነብ ያደረገው የደረሰበት ምትም የሽብር ቡድኑ በድጋሚ ለማንሰራራት እንዲከብደው የሚያደርግ ነው አሁንም የሚሞክር ከሆነ እኛ ለመመከት ሁሌም ዝግጁ ነን የፌድሪ መከላከያ ሰራዊት የህብረት ዘመቻ ዋና መምሪያ የኃይል ስምሪት መምሪያ ኃላፊ ና የጊዜያዊ ኮማንድ ፖስቱ ዋና አስተባባሪ ሜጀር ጀነራል ተስፋያ እያሊያው በበኩላቸው የአልሸባብ የሽብር ቡድን በመደምሰስ ረገድ የሶማሌ ልዩ ኃይል ከሰራዊቱ ጋር በመሆኑ አስደናቂ ጀብዱ መፈጸሙን ገልጸዋል የሶማሌ ልዩ ኃይል ጀግንነት በዚህ ጀግንነት ወቅት ስንት ግዳጃቸውን ህይወታቸውን መስዋዕት ያደረጉ ብዙ ጀግና ኢትዮጵያያኖች የተፈጠሩበት ሁኔታ ነው የነበረው እዚህ ላይ ይህንን ውጊያ ሲመሩ የነበሩ አመራሮችም ብዙ ጀግናና ጥሩ አመራር የተገኘበት እንደነበርና አጠቃላይ ውጊያው በጣም ጥሩ እንደነበር ህዝቡም በደንብ የተሳተፈበት ቁስለኛ በማግለል ምግብ በማቅረብ ለሰራዊቱ ከፍተኛ አስተዋጽኦ ያደረገበት አጠቃላይ ውጊያ ነው የነበረው ና የክልሉ መንግስትም ህዝቡን በማደራጀት ወደ ስራ በማስገባት በማነቃነቅ ከፍተኛ አስተዋጽኦ ያደረገው አጠቃላይ ውጊያው የኢትዮጵያያኖች አጠቃላይ የህብረት ውጊያ ነው ማለት ይቻላል ሲጠቃለን አሁንም ቢሆን አልሸባብ የሀገር የጸጥታ ስጋት የማይሆንበት ደረጃ ለማድረስ ሰራዊቱ በዝግጅት ላይ መሆኑን ተናግረዋል ልዩ ሀይሉና መከላከያ እጅ ለእጅ ተያይዞ ነው የሚሰራው እንደ አንድ ዩኒት እንደ አንድ የመከላከያ ዩኒት አድርገን ነው በጋራ የምንሰራው ልዩ ሀይሉ መከላከያውም ቀላቅለን አቀማመጡንም አስተካክለን ነው ሀገሩ ዳር ድንበሩን እየተከታተለ ያለው ጥንካሬው በዚህ አሁን ባገኘው ድል ብቻ በመመጻደቅ አላስፈላጊ ስተቶች እንዳይፈጠሩ ከፍተኛ ጥንቃቄ በማድረግ አቃመጡን አስተካክለን ለሚመጣው ቀጣይ ግዳጅ ዝግጁ ሆኖ ነው ያለው አልሸባብ የሽብር ቡድን የኢትዮጵያ ዘልቆ ገብቶ ጥቃት ለመፈጸም ባደረገው ሙከራ ትልቅ አመራሮቹ ሳይቀር የተገደሉበት ሲሆን በርካታ የሽብር ቡድኑ አባላት ተማርከዋል ሲጠቀምባቸው የነበሩ የግለሰብና የቡድን መሳሪያዎችም ተማርከዋል ኢቲቪ 57 አሁንም እንደቀጠለ ነው ኢትዮጵያ በህዳሴው ግድብ ግንባታና የውሃ ሙሌት ሂደት ላይ በርካታ የዲፕሎማሲና የመገናኛ ብዙሀን ጫናናት ስታስተናግድ ቆይታለች ይህንን ጫና ተቋቁማ የሶስተኛው ዙር ሙሌትን ያከናወነችው ኢትዮጵያ ታዲያ ራሷን ከውጭ አካላት ግፊት ለማላቀቅ ሀብቷን የማልማት ስራዎች ላይ ያተኩራ መስራት እንዳለባት የፖለቲካ ተንታኞች ይናገራሉ ሜሮን በረዳ ተጨማሪውን ይዛለች በ2003 ዓ ም የዳሴው ግድብ ጅማሮ በስራትን ያበሰረችው ኢትዮጵያ ያለፉትን 11 ዓመታት በሀብቷ እንዳትጠቅም የሚያደርጉ እልፍ ፈተናዎችን ተጋፍጣለች ከአውሮፓ ህብረት እስከ አሜሪካ ከአረብ ሊግ እስከ ጸጥታው ምክር ቤት ኢትዮጵያን ስትከስ የነበረችው ግብጽ ህዝቦቿም ስለ ኢትዮጵያ የተዛባ አመለካከት እንዲኖራቸው ለዘመናት በሚዲያዎቿ ስትሰራ ስለመኖሯ በግድቡ ጉዳይ ለአመታት መረጃን ሲሰጥ የቆየው ዛይድ ዚዳን ይገልጻል ላይ የድሮ ጠላትነት እንዳለባችሁና ኢትዮጵያ የምትባል አገር አለች እሷ አንድ ነገር ካረገች በጥማት እንደምትገድላችሁ ይሄ ነው እንጀነራል ብንወስደው የህዝቡን አስተሳሰብ ግብጽ ከዚህም በላይ የግድቡን ሂደት ለማደናቀፍ ረጅም ርቀት መጓዟንም ዛይድ ጨምሮ ያነሳል እነሱን እኛ ራሳችን ከመናቅ በላይ ያቁናል ቁጭ ብሎ ኢትዮጵያ እንዳት ትለማ ውስጣችንን በታት ፈታቶ ለማወቅ ይሞክራሉ እኛስ ምን ያደረግን ነው ምዕራባውያን በመካከለኛው ምስራቅ ያላቸውን የኢነርጂ ጥቅም ላለማስነካት ግብፅን ተጠቅመዋታል የሚሉት የፖለቲካ ተንታኙ ዶክተር ቴዎድሮስ በዚህ ምክንያትም ኢትዮጵያ ላይ ጫና ሲያሳድሩ ስለመቆየታቸው ይናገራሉ ለምንድነው ምዕራቢያኖቹ እንዳይሳካ የኢትዮጵያ እንዳትበለጸግ ኢትዮጵያ አባይን በስራ ላይ እንዳታውለው ለምንድን የፈለጉት በምንልበት ጊዜ አጌን ወደ እነሱ አፍሪካ ማለት ለነሱ ምንድን ነች አፍሪካ ለነሱ የዳቦ ቅርጫት ነች ግልጽ በጣም አሁን ይሄ ስፔሻል ፌቨር የተሰጣት ምንድን ነው መካከለኛው ምስራቅ ውስጥ ያለውን ኤነርጂ ሴክተር በሚመለከት ነው ለመካከለኛው ምስራቅ ኤጀንት ነች አጌን ይሄ ዲቫይደን ካንከር የሚለው ከፋፍለ ገዛው አይነት የፖለቲካል ስሌት የተወሰነ ኃይል ተባባሪ እንዲሆን ያስፈልግሻል ያ ተባባሪ ኃይል ተባብረሽ ከሱ ጋር ሆነች የምትፈልጊውን አገር ታጠቂያለች ከዛ በኋላ ያንን ኃይል ትጠዋለች ታዲያ ይህ ሁሉ ተደምሮ በሀገሪቱ ያለው የመረጃ እጥረት ደግሞ አለም ኢትዮጵያ በያዘችው እውነት ልክ እንዳይረዳት አድርጓት ቆይቷል እኛ ሚዲያ ላይ ምንም ልሰራለ ትንሽ ፋክት ይዘን እነሱ ውሸት ይዞ አሳምሮ በሌላ ኢንፎርሜሽን በሌላ ቁጥሮች ያመጡልን ነው ከሚታሰብ በላይ የመረጃ እጥበት አለ መረጃ ስትወስጂ የአገርን ዲፌንስ የአገርን ኢሜጅ የሚቀይር መረጃ ነው የምትቀበል ሁሌኛ ሶስት ቀን አራት ቀን ከተኛ ሳምንት ያልፋል ከሆነ በኋላ መልስ ምንሰጣ ከሆነ ኢንተርናሽናሊ ጥፋቱ እኛ ጋ ነው እንዳለ ነው የምንቆጥረው ይሁንና ኢትዮጵያ ተስፋዋ እወን እንዲሆን ግድቡን ከዳሬ ማድረስ የትውልድ ኃላፊነት እንዳለባትም አንስተዋል የኢትዮጵያ ተስፋ እንግዲህ ዳሴ ግድቡን በትጋት መጨረስ ነው በትጋት ጨርሶ ለልማት መዋል ነው እና ኢትዮጵያ የምትለማበት ኃይል መሆን አለበት አባይ ብቻ አይደለም በጣም ብዙ ሪቨሮች አለ ሁሉም በስራ ላይ መዋል አለባቸው እና እርጌሽን እየተጠቀምን ራሳችንን በራሳችን መቻል አለብን የዜጎቿን አቅም ከትጋት ጋር ይዛ ዛሬ ላይ የደረሰችው ኢትዮጵያ ሶስተኛውን ዙሪያ ውሃ ሙሌት በስኬት አጠናቃለች ሰዎቹ መንገድ መርጠው ቀኖን ሲጀምሩ ያለምንም እንግልት ካሰቡበት ይደርሳሉ ሆነው ለፈለጉት ሰው ገንዘብ ለመላክ ለፈጣን የክፍያ አማራጭ የአገልግሎት ክፍያዎችን ለመፈጸም ተጨማሪም ከውጭ ሀገር የሚላክሎትን ገንዘብ ቀጥታ ወደ ሲቢ ብር ሂሳቦ ማስላክ ይችላሉ እነዚህን ሁሉ ፈጣንና ምቹ አገልግሎቶች ሲቢኢ ብርን ተጠቅመው ያገኙ ሲቢኢ ብር ባሉበት ሁሉ አለ የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ በኢትዮጵያ የታክስ አሰባሰብን በቴክኖሎጂ በመደገፍ ውጤታማ እንዲሆን እየተሰራ መሆኑ ተገለጸ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የገቢ አሰባሰቡ በቴክኖሎጂ እንዲደገፍ በመደረጉ የገቢ ጭማሪ መታየቱን የገለጸው ብርሃን እያየው በኢትዮጵያ የታክስ አሰባሰቡን ዘመናዊ ለማድረግ እንቅስቃሴዎች እየተደረጉ ይገኛል በቅርቡ ደግሞ አሰራርን ከማዘመን ባለፈ ቀልጣፋ የሚያደርጉ አሰራሮች ተግባራዊ ሆኗል የአዲስ አበባ ከተማ ገቢዎች ቢሮም ባለፈው ዓመትና በዚህ አመት አዲስ የገቢ መሰብሰቢያ ዘዴ ተጠቅሟል እንደ ቢሮ ኃላፊው ሙሉ ጌታ ተፈራ ገለጻም ኢቲታክስ የሚባል ቴክኖሎጂ አምና ተግባር ያድርገናል 2013 ዓ.ም ላይ ዘንድሮም ይሄ ተጠናክሮ ቀጥሏል የዚህ አላማ የደረጃ ሀምርሃ ግብር ከፋዮች ግብሮቻቸውን ባሉበት ቦታ ሆነው ምን ያክል መክፈል እንዳለባቸው እንዲያውቁ በስልኮቻቸው መልክት ይደርሳቸዋል ያን መልእክት በሚደርስበት ጊዜ በቀጥታ ሄደው ባንክ ክፍያቸውን የሚፈጽሙበትን ሁኔታ አመቻችተናል ከዚህ በፊት በነበረው ዘንድሮ ደግሞ ይህንን ቴክኖሎጂ ይበልጥ ውጤታማ እንዲሆን ከኢትዮ ቴሌኮም ጋር በጋራ በመሆን የቴሌበር አገልግሎትን ጀምረናል ይሄ በመሆኑ ምክንያት ግብር ከፋዮቻችን ባሉበት ቦታ ሆኖ በስልኮቻቸው ግብር የሚከፍሉበትን ስርዓት ተግባራዊ አድርገናል ማለት ነው ይህ ዘመናዊ የገቢ አሰባሰብ በቂርቆስ ክፍለ ከተማም ተግባራዊ ተደርጓል በወረዳ አስርም የተሻለ አፈጻጸም የተመዘገበበት ነው እኛ ላይ 620 ግብር ከፋይ ያስተናግደናል ማለት ነው እንደ ክፍለ ከተማም 120 ግብር ከፋይ በተለ ብር አስከፍለናል ማለት ነው ለዚህ 55 ፐርሰንቱ የኛ ወረዳ ሰክሰስ አድርገዋል ወይም ደግሞ አድርገዋል ማለት ይቻላል ማለት ነው ለዚህ ከሌላ ወረዳ ቢያንስ ከ በላይ እኛ ላይ በዚህ ወረዳ ለመሸፈን ችለናል ማለት ነው ይሄም በተሰጠው አቅጣጫ ላይ የመፈጸም እንትኑ ጥሩ ነበር ማለት ይቻላል የከተማ አስተዳደሩ ልዩ ልዩ የግንዛቤ ማስጠበጫ ስራዎችን በመስራትና በቴክኖሎጂ መደገፍ በመቻሉ ወር ገቢ ከእቅድ በላይ መሆኑን ነው የቢሮ ኃላፊው የገለጹልን በአጠቃላይ በወሩ ወደ 83 ቢሊዮን ብር እንሰበስባለን ብለን እቅድ ይዘን ስንሰራ ነበረ ከዚህም አኳያ አፈጻጸማችንን ወስደን ስናየው 89 ቢሊዮን ብር ወይም ደግሞ የቅዱን 17 ማሳካት ይችለናል ይሄ እንግዲህ ቅድም ለማንሳት እንደሞከርኩት በአንድ በኩል የኢቲ ታክስ ና የቴሌብር አገልግሎትን ተግባራዊ ማድረግ በመቻላችን ባለድርሻ አካላት ቀድሞ በአፈጻጸም ሂደቱ ላይ ተሳታፊ እንዲሆኑ አዌር በማድረጋችን በመስራታችን ምክንያት አፈጻጸማችን የተሻለ እንዲሆን አስችሎታል ማለት ነው የገቢዎች ሚኒስቴር በገቢ አሰባሰብ አሰራሮችን ማዘመን በመቻሉ ና የመሰብሰብ አቅምን በማሳደግ በተጠናቀቀው በጀት ዓመት ከ336 ቢሊዮን ብር በላይ ገቢ ተገኝቷል ነው ያሉት ሚኒስትሩ አቶ ለገቢው ማደግ ምክንያቱንም አንስተዋል የ2013 በጀት ዓመትን በመገምገም ለ2014 መሰረት የሚጥል ውይይትና ምክክል በአግባቡ በዚህ ቦታ ላይ መደረግ በመቻሉ እና ተግባብተን ወደ ስራ በመግባታችን ለውጤቱ የበኩሉን አስተዋጽኦ አድርጓል ብዬ አስባለሁ ሁለተኛው በህግ ተገዥነት ዙሪያ በርካታ መስራት ያለብን እና የሚቀሩ ነገሮች እንደተጠበቁ ሆኖ እዚህ ላይም የተሰራው ስራ በጣም ጥሩ ነው ብሎ መውሰድ ይቻላል በተያዘው የበጀት አመት ገቢ የመሰብሰብ አቅምን ለማሳደግ በሁሉም ዘርፍ ጥረት እንደሚደረግ ተገልጿል ተመልካቾቻችን ቀደም ሲል በደረሰን ሰዓት እናቀርባለን ያልነው ዜና አሁን ደርሶናል ለሚከተለው አቀርበዋለው በአዲስ አበባና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰኔ ማካለሉ ስራ የህዝቦችን ተጠቃሚነት በሚያረጋግጥ መልኩ ተግባራዊ ለማድረግ ስምምነት ላይ መደረሱን የሁለቱ አስተዳደር አመራሮችና የህዝብ ተወካዮች ገለጹ ዘገባው የዚያ ነው ዋለልኝ ታምር አዘጋጅቶታል በአዲስ አበባ ከተማና የፍንፍኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን ማካለል ላይ በሁለቱ ወገኖች የተደረሰ ስምምነት ላይ ህዝባዊ ውይይት ተካሂዷል በውይይት መድረኩ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አበቤ ና የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲስሳን ጨምሮ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎችም ተገኝተዋል በተጨማሪም ከአዲስ አበባ ከተማና የፍንፍኔ ዙሪያ ኦሮሚያ ልዩ ዞን የተውጣጡ የህብረተሰብ ክፍሎች የሃይማኖት አባቶች አባገዳዎች የአገር ሽማግሌዎችና የተለያዩ የህብረተሰብ ተወካዮች ተሳትፈዋል የመድረኩ ዋነኛ ዓላማ የተደረሰው ስምምነት የህዝቦችን አንድነትና አብሮ ማደግ በሚያጠናክር መልኩ እንዲተገበር ማድረግ ነው በአዲስ አበባ ከተማና ፍንፍኔ ዙሪያ ኦሮሚያ ልዩ ዞን መካከል የአስተዳደር ወሰን ባለመኖሩ ምክንያት በህብረተሰቡ ዘንድ ከፍተኛ ቅሬታ ሲነሳ መቆየቱም ነው በመድረኩ የተገለጸው በተለይም መሠረተ ልማት ዝርጋታና ወሳኝ የሆኑ የልማት ስራዎችን ለመስራት እንዲሁም የመሬት ወረራን ጨምሮ ህገወጥ ተግባራትን ለመቆጣጠር አስቸጋሪ ሁነታ ፈጥሮ መቆየቱን ነው የመድረኩ ተሳታፊዎች ያነሱት ከተማ አስተዳደሩና ልዩ ዞኑ ተቀናሽተውና ተደጋግፈው በጋራ እንዳያድጉና እንዳይለሙ እንቅፋት ፈጥሮ መቆየቱም እንዲሁ በመሆኑም የአስተዳደር ወሰን ጉዳይን በዘላቂነት ለመፍታት እንዲቻል ከከተማ አስተዳደሩና ከልዩ ዞኑ የተውጣጣ የጋራ ኮሚቴ ተቋቁሞ ጥልቅ ጥናት ማካሄዱም ተገልጿል የአስተዳደር ወሰን መካለልም የህዝቦችን ማህበራዊ ትስስር የሚያጠናክር ዘላቂ የህዝቦችን ኢኮኖሚያዊና ተጠቃሚነትን የሚያረጋግጥ መሆኑንም ነው የተገለጸው ይህ የወሰን ማካለል ሂደት ተግባራዊ ሲደረግም የኢፌድሪ ህገ መንግስት የኦሮሚያ ክልል ህገ መንግስትና የአዲስ አበባ ከተማ ቻርተር እንደመነሻ ተወስዷል ነው የተባለው የአስተዳደር ወሰኑ በህዝቦች ስምምነት መሰረት ማካለል ደግሞ ለዘላቂ ሰላምና ልማት ከፍተኛ ሚና እንዳለውም ተጠቅሷል በመድረኩ ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ ዳነች አበቤ የአስተዳደር ወሰን ለዘመናት ምላሽ ሳይሰጠው መቆየቱን አስታውሰዋል በመሆኑም የአስተዳደርና ወሰን ጥያቄ የህዝቦችን አብሮ የመኖር እሴት ለማጎልበት በማሰብ ተግባራዊ መደረጉንም ጠቁመዋል ዛሬ የጣል ነው ከወሰን ባሻገር የአብሮነት መሰረት ነው ዛሬ ያስቀመጥነው የፍቅር መደላድል ነው ጥንትን በፍቅር የተገመደ በአብሮነትና በመተሳሰብ የተንሰላሰለ ህዝብ በመሆኑ የቀረበለትን የግጭት ፈንጂ ትውልድ ተሻጋሪ በሆነ በሳል አስተሳሰብ አምክኖታል የዚህ ውጤት ባለቤት እናንተ እና እንኳን ደስ ያላችሁ አሁንም እያከናወን ነው ያለ አጥር ማጠር አይደለም ማንም በህዝቦች መካከል አጥር ማጠር አይቻለውም እያከናወን ያለነው የመልካም አስተዳደርን ማስፈን ጥያቄን መመለስ ነው ይህ ውሳኔም ከወሰን ባሻገር የህዝቦችን አብሮ መኖር እሴት የሚያጠናክር አብሮነትን የሚያጎለብትና ሁለቱንም ነዋሪዎች ተጠቃሚ የሚያደርግ ነውም ብለዋል ሁሉም ጋር ያለው ወገናችን ሳይለማ የተሟላ ልማትና የኢትዮጵያን ብልጽግና ማረጋገጥ ፈጽሞ አይቻለም ህዝብንን እናስቀድም የህዝብ ዘላቂ አብሮነት ፍቅር ይበልጥ ይጠናከር ለትውልድ የሚተርፍ ልማት እንጂ ለትውልድ የሚተርፍ ቁርሾን አናውርስ ጥፋቱ በእኛ ዘመን ላይ ይብቃ የጋራ ልማትና ተጠቃሚነታችንን መርህ ሁል ጊዜ የምንኖርበትና የምንሰራበት እናድርገው የዛሬው በጎ ተሞክሮ የሚያስተምረን ከህዝባችን ጋር ከመከርን ከመሪዎች ይልቅ ህዝቡ ጋር መፍትሄ መኖሩን ነው ህዝቡ አዋቂ ነው የሚበጀውንም ጠንቅቆ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲስ አበባ በኩላቸው ይህ ውሳኔ ተግባራዊ በሚደረግበት ጊዜ በሁለቱም አካባቢ እየተሰጠ ያለው አገልግሎት እንደ ቀደመው ሁሉ የሚቀጥል መሆኑን ገልጸዋል በሌላ መልኩም የአካባቢዎቹን ሰላምና ደህንነት የማረጋገጥ ተግባር በቁርጠኝነት የሚሰራ መሆኑን ጠቁመው በግንባታ ላይ የሚገኙ ፕሮጀክቶችም ባሉበት የሚቀጥሉ መሆኑን ተናግረዋል ይህ የተወሰነ ውሳኔ በአጭር ጊዜ ውስጥ እንፈጽማለን ኮሚቴዎች ተቋቁመዋል ሲፈጸም ሶስት ነገር እንደ ማእከል ተይዞ ይሰራል አንደኛው ጉዳይ ምንድን ነው ሰርቪስ አይቋረጥም በምንም አይነት ሁኔታ ወደዚህ ሆነ ወደዛ ሰርቪስ አይቋረጥም ሰርቪስ በነበረበት ይቀጥላል ይህም በሚያስቀጥል መንገድ ነው ኮሚቴው ተደራጅቶ ተናቦ የሚሰራ ማለት ነው ይህንን የሚያደናቅፍ አመራር በሁለቱም ወገን ካለ ይጠየቅበታል ማለት ነው በዚህ መነገድ የሚፈልግ በዚህ ወ ወዲያ በማድረግ በማመላለስ ራስ በማድረግ ሚጫወት ካለ ይጠይቅበታል በዚህ ደግሞ ነግጄ የሆነ ተገረ አተርፋ ብሎ የሚሄድ ደላላም እርምጃ ይወሰዳል ማለት ነው አንደኛው ነው ጉዳይ ነው ሁለተኛው ሰላም ነው ሰላም ላይ ሁለቱ አስተዳደሮች ጠንካራ ኮሚቴ አደራጅቶ የሰላም የማስጠበቅ የህግ የበላይነትን የማረጋገጥ ስራ ይሰራል ጠንከራ ያለ ስራ ይሰራል ሶስተኛው ኦንጎይንግ ፕሮጀክቶች አሉ ፕሮጀክቶች አይቆሙም ይሄ ጉዳይ ላለንበት አጠቃላይ የልማት እንቅስቃሴ እንቅፋት እንዲሆን ሳይሆን መፍትሄ እንዲሆኑ የተቀመጠ ስለዚህ አንድም ፕሮጀክት ኦንጎይን ስራ ላይ ያለ ፕሮጀክት አይቆምም በነበርበት ስራው ተጠናክሮ ይቀጥላል ማለት ይህም በማድረግ በአጭር ጊዜ ውስጥ ጉዳዩን እንፈጽመዋለን የመድረኩ ተሳታፊዎች በሰጡት አስተያየትም ውሳኔው የህዝቦች አብረ የመኖር እሴትን የሚያጠናክር መሆኑን ተናግረዋል የቴክኒክ ኮሚቴ ውስጥ ካሁን ያከናውነው ተግባር የሚደነቅ መሆኑንም እንዲሁ የአዲስ አበባ ከተማ አስተዳደር ና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ወሰንን ለመለየት የቴክኒክ ኮሚቴ በማቋቋም ጉዳዩ በጥንቃቄ እንዲታይና ስምምነት ላይ እንዲደረስ መደረጉ ተቀባይነት ያለው ነው ይህ የቴክኒክ ኮሚቴ ጉዳዩን በኃላፊነት ወስዶ የህዝቦች ጥያቄ ምላሽ እንዲያገኝ በማድረጉ ሊደነቅ ይገባል ትልቅ አጀንዳ ነው እናንተ በደረጃው ያወያያችሁት በጣም ደስ የምለው ህዝቡ ተቀብሎታል የሀገር ሽማግሌዎች ተለያዩ ሰነዶች ከአይለስላሴ ጀምሮ ከደርጋ ካሉ ሌሎችንም ባለፉት የነበሩትንም በአሁኑ ጊዜ የለውጡ ባለቤት የሆናችሁ ተለያዩ ኮሚቴዎች ተዋቅሮ ተወጣቶ ሰነድ ቀርቦ ኤክስዋይዝ ኮርዲኔቱ ተነስቶ ታይቶ ተገምግሞ ተጠንቶ የቀረበ በመሆኑ ምንም ህዝቡ በፍላጎት ነው የተቀበለ ወሰን ለመስራት ቴክኒክ ኮሚቴ የሄደበት አግባብ እኔ እጅግ በጣም ኮርቼባቸዋል ኢትዮጵያኖች በሰለጠነ መልኩ ይሄን ድርጊት ሰርተው ዛሬ ለህዝብ ሲያቀርቡ እኔ ለእኔ ኩራት ነው ለኢትዮጵያ ህዝብም እኔ ኩራት ነው ብዬ የሚወስደው ዘገባው የኢትዮጵያ ዜና አገልግሎት ነው በተያያዘ ዜና በአዲስ አበባና ና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን መካከል የአስተዳደር ወሰን የማካለል ስራው የሁለቱ አካባቢ ነዋሪዎችን ተጠቃሚነት የሚያረጋግጥ ስለመሆኑ ነው የተነሳው ይህኑ የተመለከተ መድረክ በዛሬ ሁለት ተካሂዷል ኤዶማ አማራ ተጨማሪ ዘገባ አላት በአዲስ አበባ ና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን የህዝብ ጋራ መድረክ በአዲስ አበባ ተካሂዷል በመድረኩ በአዲስ አበባ ና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰኔ ማካለሉ ስራ የህዝቦችን ተጠቃሚነት በሚያረጋግጥ መልኩ ተግባራዊ ለማድረግ ስምምነት ላይ መደረሱም ነው የተጠቆመው አስተየታቸውን ለይዚያ የሰጡ የአዲስ አበባ ከተማ አስተዳደር ና የኦሮሚያ ክልል ከፍተኛ አመራሮች የአስተዳደር ወሰኔ ማካለል ስራ ህዝቦችን አንድነትና አብሮ ማደግ የሚያጠናክር መሆኑን ገልጸዋል ከዚህ ቀደም በአዲስ አበባ ከተማ ና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን መካከል አስተዳደር ወሰን ባለመኖሩ ምክንያት በህብረተሰቡ ዘንድ ከፍተኛ ቅሬታ ሲያስነሳ መቆየቱን አንስተዋል ይህም ለዘላቂ ሰላምና ልማት እንቅፋት ሆኖ ቆይቷል ብለዋል አስተዳደር ወሰን የማካለል ስራ ችግሩን በዘላቂነት የሚፈታ ከመሆኑም በላይ የህዝቦችን ሰላምና አንድነት ትስስር የሚያጠናክር መሆኑንም ገልጸዋል በኦሮሚያ ክልል በምክትል ፕሬዚዳንት ማዕረግ የመንግስት የልማት ተቋማት አስተባባሪ ዶክተር ግርማ መንቴ የወሰን ማካለል ስራው መከናወኑ በሁለቱም ወገን የልማት ስራዎች በተቀላጠፈ መልኩ እንዲከናወን የሚያግዝ ነው ብለዋል ይሄ እንግዲህ ህዝቦቹ ትናንትም አብሮ ሲኖሩ ነበር ዛሬም እየኖሩ ነው ነገም አብሮ ይኖራሉ ምንድን ነው ፋይዳው ብንል በዚህ በወሰን ምክንያት ግልጽነት ባለመፈጠሩ የተነሳ ለሰላምና ለግጭት ምክንያት የሆኑ ነገሮች አሁን መፍትሄ ያገኛሉ ማለት ነው ወሰኑ በግልጽ ባለመታወቁ ምክንያት ህዝቡ ሲያነሳቸው የነበረው የልማት የመሰረተ ልማት ጥያቄዎችን አሁን ማስተናገድ ይቻላል ማለት ነው የትኛው በ በባለቤትነት ሀላፊነት ወስዶ እንደሚሰራ ይታወቃል በቅንጅት መሰራት የሚገባቸው ነገሮች ደግሞ እንዴት በቅንጅት መስራት እንዳለብን በግልጽ ያስቀምጣል እና ይሄ አስራ ወሰን መቀመጡ እስካሁን ለነበሩ የመልካም አስተዳደር የሰላም የህዝብ ጥያቄዎች ሁሉ ትልቅ መፍትሄ ይሆናል ብለን እናስባለን በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ አቶ ጥራቱ በየነ በበኩላቸው አስተዳደራዊ ወሰንን የማካለሉ ጉዳይ ለረጅም ጊዜ ሲንከባለል የመጣ የህዝብ ጥያቄ መሆኑን ገልጸዋል ጉዳዩ በህግ አግባብ ልባት ማግኘቱም ዘላቂ ሰላምና መረጋጋትን ለማስፈን ብሎም ልማትን ለማፋጠን የመፍትሄ አቅጣጫ ሆኖ መቀመጡን አንስተዋል አዲስ አበባ ከተማ አስተዳደር ና የፊንፊኔ ዙሪያ የኦሮሚያ ልዩ ዞን የሚገኙ ከተሞች መካከል የአስተዳደር ወሰን በተገቢው ያልተካለለ በመሆኑ በተለይም ደግሞ ባለፉት ጊዜያት የነበረው በዚህ ከወሰን ጋር ተያይዞ ህዝብን ቅሬታ ውስጥ የሚያስገቡ ልማትን የሚያደናቅፉ ለሰላምም እንቅፋት የነበሩ ጉዳዮች ከ30 ና ከዛ በላይ አመታት ፈጅተዋል እንግዲህ በዋናነት ይሄ ችግር ዛሬ የመጣ ችግር አይደለም የነበረ የቆየ ችግር ነው ይህንን ችግር ግን ከዚህ በኋላ በዘላቂነት መፍታት አንድም እንደ ብልጽግና እንደ መንግስትም ያደሩ የቆዩ የህዝብ ቅሬታ የነበሩ ጉዳዮችን በመፍታት ዘላቂ የህዝቦችን ሰላም የህዝቦችን ትስስር የህዝቦችን አንድነት የሚያረጋግጡ ስራዎች መስራት አለብን ብለን እንደ መንግስት ቀደም ብለንም የጀመርነው ስራ አለ በኦሮሚያ ብልጽግና ፓርቲ ጽፈት ቤት የከተማ ፖለቲካ ደረጃጀት ኃላፊ አቶ ሳዳት ነሻ የአዲስ አበባ እና በፊፊኔ ዙሪያ የኦሮሚያ ልዩ ዞን አስተዳደራዊ የሰኔ ማካለሉ ስራ የሁለቱንም ወገን ተጠቃሚነት የሚያረጋግጥ ነው ብለዋል ዘላቂ ሰላም የጋራ ልማትና የህዝቦችን በትብብር የመኖር ሴት የሚያጎለብት እንደሆነም ጨምረው ገልጸዋል አዲስ አበባ እና ኦሮሚያ ልዩ ዞን መካከል የአስተዳደር ወሰን እንዲ መሰረት ተደርጓል እነ የአስተዳደር ወሰኖች በጋራ ተጠቃሚ ለማድረግ አዲስ አበባንም ኦሮሚያንም የኦሮሚያ ልዩ ዞንንም በጋራ ለማልማት አብሮነትን ለመፍጠር እንዲሁም ለውጥን በጋራ ለማስጌድ አዲስ አበባ በምታድገው ልክ ኦሮሚያ ልዩ ዞንም ወሰኑን አውቆ የሚያድግበት አንዱ ለሌላው ተጠቃሚነት የሚተጋበትና አብሮ ለማደግ አብሮ ለመለወጥ ከዛም በዘለለ የጋራ ሰላምና ልማት ለማምጣት ሰፊ ስራ የሚያግዝ ነው የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ ሞላ ንጉስ ያስተዳደር ወሰን ስራው የኢፌድሪ ህገ መንግስትን የአዲስ አበባ ከተማ ቻርተርን የኦሮሚያ ክልል ህገ መንግስትን መሰረት አድርጎ የተከናወነ መሆኑን ገልጸዋል ሶስቱንም ጉዳዮች በሚያሟላ መንገድ ምላሽ ያገኘ ነው የመጀመሪያው ህጋዊ ነው ከህጋዊነት አንጻር ሲታይ የኦሮሚያን ህገ መንግስት የአዲስ አበባን ቻርተር ና የሀገሪቱን ህገ መንግስት ታሳቢ ያደረገ እንደ አይነት የወሰን ጉዳይ እንዴት ይፈታን የሚለውን ምላሽ የሰጠና እሱን የተከተለ በመሆኑ ከህግ አንጻር ችግር የሌለበት ነው ሁለተኛው ደግሞ የቴክኒካዊ ጉዳይ ነው ይህንም በስራው እውቀት ያላቸው ሙያ ያላቸው ሰዎች ለባለፉት ስድስት አመታት በኮሚቴ እየተደራጀ እየሰራ እያጠናው የመጣና ቴክኒካዊ መስፈርቶችንም ያሟላ ነው ሶስተኛው ደግሞ ፖለቲካዊ ጉዳይ ስንመለከት የሁለቱም የከተማ አስተዳደሩ የኦሮሚያ ዙሪያ ልዩ ቢሆን ጉዳዩን የተመለከተበት የሁለቱን ህዝቦች ከወሰን ጋር የሚነሱ ጥያቄዎችን በዘለቅነት ምላሽ መስጠት ነው እና ከዚህ አንጻር ህዝቦቹ ትላንት የነበሩበት ትስስር የሚቀየር ነገር የለውም አሁንም ተጠናክሮ ይቀጥላል የወሰን ማካለል ስራው ያስተዳደራዊ ስራዎችንና የጋራ ልማትን በተሰለጠ መልኩ ለማስጌድ የሚያግዝና የሁለቱንም አካባቢ ነዋሪዎች የጋራ ሴት ይበልጥ የሚያጠናቅር እንደሆነ አብራርተዋል ተመልካቾቻችን በዚህ ጉዳይ ላይ የመንግስት ኮሚኒኬሽን አገልግሎት መግለጫ ሰጥቷል በመግለጫውም የአዲስ አበባ ከተማና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን መካለል ለዘመናት ለቆየው ማነቆ ዘላቂ መፍትሄ ስለመሆኑ አገልግሎቱ አንስቷል በአዲስ አበባ ከተማና ፊንፊኔ ዙሪያ ኦሮሚያ ልዩ ዞን መካከል ግልጽ የሆነ የአስተዳደር ወሰን ሳይካለል ስለ በመግለጫው ተነስቷል በየትኛው ምርከን ባለው አስተዳደራዊ አደረጃጀት መካከል ወሰን አስፈላጊ ቢሆንም በአዲስ አበባ ና በፍንፊኔ ዙሪያ ልዩ ዞን መካከል አስተዳደራዊ ወሰን ባለመካለሉ ምክንያት በነዋሪዎች ላይ ከፍተኛ እንግልትና በደል ሲደርስበት ቆይተዋል ብሏል መግለጫው ለአብነትም በአዋሳኝ አካባቢ የሚኖሩ የልዩ ዞኑም ሆነ የአዲስ አበባ ነዋሪዎች የሚገባቸውን የመንግስት አገልግሎት ለማግኘት አልቻሉም የመሰረተ ልማት ዝርጋታና ና ለህዝቡ ወሳኝ የሆኑ የልማት ፕሮጀክቶችን ለመስራት ከፍተኛ መስተጓጎል ና መጓተት ብሎ መቋረጥ ማጋጠሙን መግለጫው ጠቅሷል በአዲስ አበባ ፍንጫ ስር ሆነው የልዩ ዞኑ ነዋሪ ልጆች የአንደኛና ሁለተኛ ደረጃ ትምህርት ቤትን ለመፈለግ አርባና ሀምሳ ኪሎ ሜትር ርቆ ለመሄድ ተገደዋል ያለው መግለጫው ሌሎች መንግስታዊ አገልግሎቶችን ለማግኘትም ማዳገቱን ያነሳው ከሁሉም በላይ የመሬት ወራን ጨምሮ ሌሎች ህገወጥ ተግባራትን ለመቆጣጠር የህግ በላይነትን ለማስከበር ና ተጠያቂነትን ለማስፈን አዳጋጅ ሆኖ ቆይቷል ነዋሪዎች ያለ አግባብ ከቤት ንብረታቸው ተፈናቅለዋል ቤተሰብ ተበትኗል ለኢኮኖሚያዊ ማህበራዊ ና ስነ ልቦናዊ ቀውስ ተዳርጓል ከዚህም አልፎ ችግሩ ለፖለቲካዊ ቃውስም ዳርጎናል ከተማ አስተዳደሩና ልዩ ዞኑ ተቀናሽተውና ተደጋግፈው በጋራ እንዳያድጉና እንዳይለሙ እንቅፋት ሆኖ መቆየቱንም መግለጫው ገልጿል በአስተዳደሩ ወሰና ለመካለል ምክንያት አሁንም ድረስ በሁለቱም በኩል ህዝቡ ወሳኝ አገልግሎት እጦት ተገቢው መሰረተ ልማት ባለመዘርጋትና በህገወጥ ተግባራት መንሰራፋት ምክንያት ለችግር ተጋልጧል በአካባቢዎቹም ተደጋግሞ ግጭቶችና የደህንነት ስጋቶች አጋጥመዋል የአዲስ አበባ ከተማና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን መካከል መኖር የሚገባው አስተዳደራዊ ወሰን ባለመኖሩ የህዝብ ጥያቄም ሆኖ ስለመቆየቱ መግለጫው አንስቷል ችግሩን በዘላቂነት ለመፍታት በተለያዩ ጊዜያት ልዩ ዞኑና ከተማ አስተዳደሩ በተናጠለና በጋራ ጥናቶችን በማካሄድና ኮሚቴዎችን በማዋቀር ያደረጉት ሙከራዎች መፍትሄ ማምጣት ሳይችሉ ስለመቅረታቸው መግለጫው አንስተዋል በመሆኑም በሁለቱም አካባቢዎች በሚኖረው ህብረተሰብ ዘንድ የመልካም አስተዳደር ጥያቄ ሲነሳ ቆይተዋል ስለሆነም ከቅርብ ጊዜያት ወዲህ የአስተዳደር ወሰን ጉዳዩን በዘላቂነት ለመፍታት እንዲቻል ከከተማ አስተዳደሩ ና ከልዩ ዞን የተውጣጣ የጋራ ኮሚቴ ተቋቁሞ ሰፋ ያለ ጥናት በማድረግ የአስተዳደር ወሰን የማካለል ስራው የፌዴራል መንግስትና የኦሮሚያ ብሔራዊ ክልል ህገ መንግስት እንዲሁም የአዲስ አበባ ከተማ አስተዳደር ቻርተርን መሰረት በማድረግ የሁለቱን አካባቢዎች የጋራ ተጠቃሚነትና ዘላቂ ሰላምን ማረጋገጥ በሚያስችል ሁኔታ ማካለሉ ተከናውኗል በሁለቱም አስተዳደር አመራር አካላት መካከልም ሰውፊ ውይይት ከተደረገ በኋላ በኦሮሚያ ክልልና በአዲስ አበባ ከተማ መስተዳደር መካከል ስምምነት ተፈርሟል የሁለቱም አካባቢ ነዋሪዎችም በጉዳዩ ላይ ተወያይተው ስምምነት ላይ ደርሰዋል ስራ በሚከናወንበት ወቅት የፌዴራል መንግስትም የቅርብ ክትትል ማድረግ በማድረግ ጉዳዩ ላይ ዘላቂ መፍትሄ እንዲያገኝ ሰርቷልን ብሏል መግለጫው በዚህ መሰረት የአስተዳደር ወሰኑ ሲካለል የከተማ አስተዳደሩንና የልዩ ዞኑን ህዝቦች በጋር አብሮ መልማትን መሰረት ያደረገ ና የህዝቡን ኢኮኖሚያዊና ማህበራዊ ትስስር እንዲያጠናክር ታሳቢ ያደረገ የአስተዳደር ወሰን ጉዳዩ ወቅታዊ ሳይሆን ዘላቂና የረጅም ጊዜ መፍትሄ እንዲሆንና ለዘመናት ይደርስ የነበረውን በደልና ጉዳት በሚያስወግድ መልኩ ተጠናቋል ብለል በመሆኑም የአስተዳደር ወሰኑ መሬት ላይ ወርዶ በሁለቱም በኩል መደበኛ ስራ እስኪጀመር ቀድሞ የነበረው መደበኛ የአገልግሎት አሰጣጥና የጸጥታ ማስከበር ስራዎች ሳይስተጓጎሉ ይቀጥላሉ የተጀመሩ የልማት ፕሮጀክቶችም በተያዘው መንገድ የሚቀጥሉ ይሆናል የመሰረተ ልማት ዝርጋታም ሳይስተጓጎል ይቀጥላል ብሏል መግለጫው ውሳኔው ህገ ወጥነትን ለመከላከል የህግ የበላይነትን በጋራ ለማስፈን እንዲሁም ለጋራ ልማትና እድገት ዘላቂ መፍትሄ በመሆኑ ሁሉም አካላት ለተግባራዊነቱ እንዲተባበሩ መንግስት ጥሪውን ያስተላልፋል ብሏል መግለጫው በአዲስ አበባ ከተማ ና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን መካከል የተደረገው የአስተዳደር ወሰን የማካለል ስራ በተለያዩ አካባቢዎች የሚነሱ የወሰን ግጭቶችን በሰላማዊ መንገድ በዘላቂነት ለመፍታት የሚደረጉ እንቅስቃሴዎች አካል ሲሆን በሁለቱም ወገኖች መካከል የተደረገው የአስተዳደር ወሰን ማካለል ስራ የነበረውን ማነቆ በዘላቂነት የሚፈታ ና በሌሎች አካባቢዎችም ለሚነሱ ተመሳሳይ ጉዳዮች ተምሳሌት ሊሆን የሚችል ስራ ስለመሆኑ መግለጫው አንስቷል ህጋዊ ማህበራቶች ነን ምን አማራጅ ተቀምጠዋል እዚህ ወጣት ይህ የመንግስት ፖሊሲ ነው የመንግስት አሰራር ነው ህጉ ሲፈቅዳድ ስርዓት አለ እንደዚህ አይነት ይሄ በጣም ከባድ አደጋ ነው ምጥቅ ይሰጠን ብቻ ነው የነሱ መብት ነው አሁን ምትክ ስጠን ብንለው ምትክ አይሰጥም ሽፍት እንዲያደርጉ ተጠየቁ ፍቃደኛ አደሉ መሬት ማኔጅመንት ከሆነ ኝ ሰዎች እንድናነሳ አማራጮችን አላስቀመጠልንም ድንገት ስለመጣ ነው እንጂ መረጃ ይኖራል ይህን ድብዳቤ ታዘጋጃላችሁ ችግር የለው በሁለት አሜት በፊት ለኢንተርፕራይዙ የተሰጠ ድብዳቤ ይኖራል ይሁሉ ወጣት ስራ ፈቶ ሲበተን ደግሞ ወደ ነው የሚገባው ብዙ ማህበራዊና ኢኮኖሚያዊ ችግሮች እየደረሱብን ነው አንድም አጥጋቢ ውሳኔ ወሰነልን ያ ጥያቄ ሆኖ ቀጥሏል አልተፈታም እንዴት አልተፈታም የሚለው መልስ ልሰጥ አልችልም የውሳኔ ሀሳብ የመቀበል ያለመቀበል የራሳቸው ፋንታ ነው ከዚህ በፊት ከዛ የሚመጣው መንገደኛ በአጠቃላይ በዚህ ነበር የሚያልፈው መንገድ እንዲከፈትልን ነው የምንፈልገው ኢቲቪ 57 ቀጥሏል የድሬዳዋ ደረቅ ወደብና ተርሚናል 4000 ኮንቴይነሮችን በአንድ ጊዜ ማስተናገድ አቅም እንዲኖረው ተደርጎ መገንባቱ ተገለጸ የደረቅ ወደቡ ዓለም አቀፍ የመሰረተ ልማት መስፈርቶችን ያሟላ ሲሆን ስራ ለማስጀመር ቅድመ ዝግጅትን በማጠናቀቅ ላይ መሆኑን የተጠቆመው ሮዛ መኮንን የድሬዳዋ ከተማ የሀገሪቱ የመጀመሪያው ነፃ የንግድ ቀጠና ምስረታ ተካሂዶባታል በከተማዋ የድሬዳዋ ደረቅ ና ተርሚናል ፕሮጀክት መከናወኑ ለነፃ ንግድ ቀጠናው ስኬታማነት ሚና እንደሚኖረው ይታመናል ጠቅላይ ሚኒስትር አብይ አህመድም ደረቅ ወደብና ተርሚናሉን ጎብኝተዋል ጠቅላይ ሚኒስትር አብይ ነጻ የንግድ ቀጠናውን ኢትዮጵያን ባለሀብቶች በስፋት እንዲጠቀሙበት ጥሪ ማቅረባቸውም ይታወሳል በዚህ ቀጠና ውስጥ የሚወጡ ህጎች በአጠቃላይ ኢትዮጵያ ውስጥ ካሉ ህጎች ቀለል ያሉ ናቸው በፋይናንሽል ስርአቱ በከስተም ስርአቱ በአብዛኛው ከብሮክራሲ ጋር የሚያያዝ አሰራር የቀለጠፈ እንዲሆንና ቀለል ያለ እንዲሆን በመንግስት የሚሰራ ሲሆን እናንተም ቀደም ቀደም እያላችው አካባቢን የመጠቀም ኤክስፖርታችን የማሳደግ ኢምፖርታችንም ስርዓት ባለው መንገድ ሀገር በሚያሳድግ መንገድ እንዲሆን ማድረግ ይጠበቅባቸዋል ታዲያ ይህ ለነፃ ንግድ ስኬታማነት በምክንያትነት የሚጠቀሰው ደረቅ አደረቆ ና ተርሚናል የዓለም አቀፍ ደረጃውን በጠበቀ መልኩ በኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ባለቤትነት የተከወነ ነው ከሜ 2020 ጀምሮ የስራ ሂደቱ በተፋጠነ ሁኔታ የተጀመረ ፕሮጀክት ነው ይሄ ፕሮጀክት ያረፈበት ኤሪያ 341 ሄክታር ይሸፍናል ይሄን ድራይፖርት አለም አቀፍ ስታንዳርዱን ከሚያጎሉ ኦር ከሚጨምሩ ኢንፍራስትራክቸሮች መካከል በተቀዳሚነት የምንጠቅሰው ይሄ ወደብ ከዋናው የኢትዮ ጅቡቲ የባቡር መስመር ጋር በቀጥታ በሊንክ ሬል መገናኘቱ ከዛም ባሻገር ዘመናዊ የትራኮች የዚህ ውስጥ አገልግሎት የሚሰጡ ማሽነሪዎች የተለያዩ አይነት ተሽከርካሪዎች በቂ ጥገና የሚያገኙበት ወርክሾፕ መካተቱ በድርጅቱ ስታንዳርድ መሰረት 540 ሜትር ስፋት ያለው መጋዘን መካተቱ የዚህም ፕሮጀክት ስታንዳርድ ከፍ ያደርጉታል የድሬዷ ደረቆ ና ተርሚናል በአንድ ጊዜ ከ ሺህ በላይ ኮንቴነሮችን እንዲያስተናግድ ተደርጎ ተገንብቷል ኮንቴነር ተርሚናል የምንለዋለ ኢንፍራስትራክቸር ኤሪያ የምንለዋለ ለኮንቴነር ተርሚናልነት ያዘጋጀ ነው ወደ አራት ሄክታር አለ ያ ማለት በአንድ ጊዜ አራት ሺህ ኮንቴነሮችን እንዲያስተናግድ ተደርጎ የተሰራ ነው ስለዚህ በድርጅቱ ስታንዳርድ አራት ይጭናል ብለን ወደ ላይ አራት ይደረድራል ብለን ብናስብ አራት ሺህ ኮንቴነሮችን በአንድ ጊዜ ያስተናግዳል ብለን እንገምታለን ደረቅ ወደቡ ለጅቡቲ ቅርብ በመሆኑ ለወደብ የሚከፈል የውጭ ምንዛሪ መጠንም በመቀነስ አማራጭ የትራንስፖርት እድልን በመፍጠር ና ደንበኞች ኮንቴነሮችን በቅርበት እንዲያከማቸው የማድረግ ጠቀሜታ ይኖረዋል ደረቅ ወደቡን ስራ የማስጀመር ሂደትም በመጠናቀቅ ላይ መሆኑ ተገልጿል በጠቅላይ ሚኒስተራችን ታይቷል የምረቃ ስነስርአቱን ያው ስራ የማስጀመር ሂደቱ ጀምረነዋል ይሄርንበት ነው ሰራተኞች ሞቢላይዝ እያደረግን ነው ማሽነሪዎች ያስገብተናል የተለያዩ ለስራ ማስጀምር የሚያስፈልጉ ግባቶችን በማሟላት ሂደት ላይ ነን በቅርብ ጊዜ ውስጥ ኦፕሬሽናል እንሆናለን የድሬዷ ደረቆ ደብና ተርሚናል በመጀመሪያው ምዕራፍ ብቻ ለአንድ ሺህ ወጣቶች ስራ እድል የሚፈጥር ሲሆን የአካባቢውን የኢንዱስትሪ ቀጠናነትንም እንደሚያስፋፋ ታምኖበታል አንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች ሉከውጭ ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል በተለይ የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን የፈጠራ ሀሳቦችንም ፋይናንስ እናደርጋለን የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን የኢትዮጵያ ልማት ባንክ ወደ ውጭ ዜና አልፋለሁኝ በኬንያ ፕሬዝዳንታዊ ምርጫ የሀገሪቱ ምክትል ፕሬዝዳንት የነበሩት ዊሊያም አምሮቶ ተቀናቃኛቸውን ራይላ ኦዲንጋን አሸንፈው መመረጣቸውን የሀገሪቱ የምርጫ ኮሚሽን መግለጹ ይታወቃል የራይላ ኦዲንጋ ደጋፊዎች ግን ውጤቱን አንቀበሉም እያሉ ሲሆን ቅሬታቸው ወደ ሀገሪቱ ጠቅላይ ፍርድ ቤት እንደሚያመራ ነው እየተነገረ የሚገኘው ጌታውን ፈንተው ዝርዝሩን ይዟል ምርጫ በተቃረበ ቁጥር የነውጥ ስጋት የሚያንዣብባት ኬንያ ከሀገሪቱ ነባር የገዢ ቤተሰብ አይመደቡም የተባሉትን ዊልያም ሳሙኤ ሩቶን መርጣለች ሩቶ ዊልያም ሳሙኤ ሩቶ በምርጫ ቅስቀሳቸው ወቅት ኬንያ ከነጻነቷ ጀምሮ ያካሄደቻቸው ምርጫዎች በስሮ መንግስታት አለቆችና በድሃ ኬንያውያን መካከል ሲደረጉ የነበሩ ናቸው ሲሉ ተደምጠዋል ዘርና ጥንት በሚቆጠርበት የኬንያ ፖለቲካ የጎሳ ምድብ ለምርጫ ሁነኛ ድምፅ ሲሆን ቆይተዋል ዛሬም እንደወትረው ዜጎች የጎሳችን ልጅ ያሉትን ፖለቲከኛ ለመምረጥ የጎሳ ሚናቸውን ሲይዙ ታይተዋል ፖለቲከኞቹም ይህንን ዘሪያ ቀለመ የጎሳ ፖለቲካ በምርጫ ወቅት ይጠቀሙበታል ተብለው ይተቻሉ ካሁን ቀደም ይህ የፖለቲካ ልማድ ሀገሪቱን ለቀውት ዜጎቿንም ለሞት ሲዳር ቆይቷል ዘራቸው ከኪኪዩና ከሎጉሳዎች የሚመዘዝላቸው የነኬንያታና የኦዲንጋ ቤተሰቦች ሀገሪቱን እየተፈራረቁ ከገዙበት ርካብ ወርደዋል አሉ ራሳቸውን ከዊሊያም ሩቶ የዘር ምድብ ውስጥ ያስገቡ ኬንያውያን ዊሊያም ሳሙኤ ሩቶ ግን እኔ የሁሉም ኬንያውያን እሆናለሁ ኬንያም የሁሉም ኬንያውያን እንድትሆን አድርጋለሁ ብለዋል በምርጫ ከተመረጡም ሆነ ኬንያን እየመሩ ከሚገኙ ወገኖች ጋር ለመስራት ቃል እገባለሁ በዚህም ማንኛውም ዜጋዋ ወደ ኋላ የማይቀርባት ኬንያን መገንባት እንችላለን በምርጫ ማግስት የፖለቲካው ድባብ በሚደፈርስባት ኬንያ ተፎካካሪ ኃይሎችን ማስከን ከባድ መሆኑ ይነገራል ተመራጩ ፕሬዝደንት ዊልያም ርቶ ግን ከሁሉም ጋር እሰራለሁ ብለዋል ግና አሁንም የራይላ ኦዲንጋ ደጋፊዎችና ወዳጆች የምርጫውን ውጤት እየተቃወሙት ናቸው ነውጣ አዘል እንቅስቃሴዎችም ታይተዋል የምርጫ ስርዓቱ አደጋ ላይ እንደወደቀና የተወሰኑት የኮሚሽኑ አባላትም የተለያዩ ጥፋቶችን እንደፈሰሙ እነዚህ አካላት በቁጥጥር ስሩ መዋል አለባቸው ራይላ ኦዲንጋን የደገፉ ኬንያውያን ውጤቱ ይጣራ እያሉ ነው አምስተኛ ጊዜ ለፕሬዝደንትነት የተወዳደሩት የ77 ዓመቱ ራይላ ኦዲንጋ ቅሬታቸውን ወደ ኬንያ ጠቅላይ ፍርድ ቤት ይዘው እንደሚሄዱም እየተነገረ ነው እንዲህ ያለ ተንኮል የተሞላበትና ህገ መንግሥቱን የናቀ የምርጫ ውጤት ሀገሪቱን ያልተፈለገ አለመረጋጋት ውስጥ የሚከት ነው ውጤቱን ሙሉ በሙሉ የማንቀበለውና ወድቅ መሆን ያለበት ነው የቅሬታ ፊርማ ከተሰባሰበ በኋላ ለጠቅላይ ፍርድ ቤት እንደሚቀርብ ታውቋል ጠቅላይ ፍርድ ቤቱም ቅሬታውን ውድቅ ካደረገ የዊልያም ሳሙኤል ሩቶ ፕሬዝደንትነት ይጸናና ቃለ መሐላ ይፈጽማሉ ነው የተባለው የፍርድ ቤቱ ውሳኔ የምርጫ ውጤት እውቅና የለውም ካለ ግን ኬንያ በስልሳ ቀናት ውስጥ ዳግም ምርጫ ለማካሄድ ትገድዳለች የኬንያ ጎሳ ተኮር ፖለቲካ ብሄል ከቀኝ ገዣ እንግሊዝ የተወረሰ ነው ይላሉ ትንታኞቹ በ963 የኬንያ ነጻነት ማግስት ሀገሪቱን በፕሬዝደንትነት የተረከቡት ጀሞ ኬንያታ ነባሩን የእንግሊዝ ከፋፍለ ግዛስልት ተጠቅመው በታል ተብለው ይተቻሉ የኪኪው ጎሳ ባል የሆኑት ጀሞ ኬንያታ የራሳቸውን የጎሳ መደብ አቅፈው ሌሎችን ጎሳዎች ወኪል አልባ አድርገዋቸዋል የሚሉ አሉ ጀሞ ኬንያታን የተኩት ዳንኤል አራፍሞይም በዚሁ ጎሳ ተኮር የፖለቲካ አባዚ የተጠምደው በ992 ሞሎ በተሰኘው የስምት ሸለቆ ቅጠና ለተፈጠረው መዘዘኛ ሁነት ተጠያቂ ናችሁ ይሏቸዋል ብዙዎች በወቅቱ ከአምስት ሺህ በላይ ሰዎች ሕይወታቸውን አጥተዋል ኋላም በፕሬዝደንት ሞያይ ኪባክ የስልጣን ዘመን በምርጫ መነሾ በተከሰተ ብጥበጥ ከአንድ ሺህ በላይ ሰዎች ሞተዋል ዛሬም ይህ የኬንያ አይለቄ የፖለቲካ ባዜ ስጋት ፈጥሮ ቀጥሏል ዘገባዎቹን ከቢቢሲ ና ከአልጀዜር አገኘን በሱዳን በተከሰተ የጎርፍ አደጋ 52 ሰዎች መሞታቸው ተገለጸ በጎርፍ አደጋው ከሞቱት በተጨማሪ ሺህ ገደማ ቤቶችም ወድመዋል ነው የተባለው ተስፋ የጫነ የአባይ ተፋሰሷ ሱዳን ታላቁ ኢትዮጵያ ህዳሴ ግድብ ግንባታ በውሃ ድርሻዋ ላይ ችግር እንደሚፈጥርባት ደጋግሞ ያሳስባታል ወዲህ ደግሞ አመት በመጣ ቁጥር በገፌ የሚዘንበው ዝናብ የሱዳን ከተሞችን አፈራርሶ ትቢያ በሚያደርግ ተምዘዛጊ ጎርፍ ትጥለቀለቃለች ከናይል እስከ ኮርዶፋን ከዚያም እስከ ዳርፉር ያሉ የሱዳን ከተሞች አመት በመጣ ቁጥር አያሌ እዚያች ሀገር ዜጎች የሞት ጽዋን ይጎነጫሉ ለአብነት እንኳን ከሰሞኑ በሀገሪቱ በተለያዩ አካባቢዎች በተከሰተው ድንገተኛ ደራሽ ጎርፍ ምክንያት ሁለት ሰዎች ህይወታቸው ማጣታቸው ተዘግቧል ቁጥራቸው ቀላል የማይባል ዜጎች ደግሞ ሱዳንም በየአመቱ እያመሳት ባለው ከባድ ጎርፍ የአካል ጉዳትን አስተናግደዋል በዚሁ የጎርፍ አደጋ ከ ሺህ በላይ ዜጎች ሀብት ንብረታቸው ወድሞ ለሰው እጅ ጠባቂነት ተዳርገዋል ነው የተባሉም ዝናቦ የጀምረው ማለዳ አካባቢ ነው በማግስቱ ነው ከባድ ጉዳትን ያደረሰብን ያለንን ሁሉ አሳቶናል ሱዳን የህዳሴ ግድብ የውሃ ጥረት እንዲያጋጥመኝ ምክንያት ይሆናል በሚል አመክኖ አልባ ክሶችን ብታቀርብ እውነታው ግን በተቃራኒው ለመሆኑም ህልቆ መሳፍርት የሌላቸው ማሳያዎችን ማንሳት ይቻላል ኢትዮጵያ በተደጋጋሚ ይፋ እንዳደረገችው በየአመቱ በሱዳን የሚከሰተውን ድንገተኛ የጎርፍ አደጋን ለመከላከል የህዳሴ ግድቡን መሆን ለካርቱም የሚወቅቱ ገጸ በረከት ነው እንደ ቻይናው ስጂቴን ዘገባ ከግንቦት እስከ ጥቅምት ባሉ ስድስት ወራት ውስጥ ብቻ በርካታ ዜጎች ና አካባቢዎች በጎርፍ ይጥለቀለቃሉ በሰሞኑ ድንገተኛ የጎርፍ አደጋም ስምንት ሺህ ገደማ ቤቶች ሙሉ ለሙሉ ወደ ፍርስራሽነት ሲቀየሩ የደረሰው ጉዳት ባለ መልክ ነው ተብሎለታል ሁሉ ነገር ተበላሽቷል ቤት ንብረታችን ወድሞብን ውጭ ላይ ነው ያለ ያለነው በጣም ጭንቁ የዜጎች መገልጋ የሆኑት አገልግሎት ሰጪ የመሠረተ ልማት ተቋማትና ቢሊዮን ዶላሮች ወጪ የተደረገባቸው ኢንቨስትመንቶች የጎርፍ ሰለባ ሆነው መውደማቸውን የሱዳን ብሔራዊ የዜጎች ደህንነት ተቋም ይፋ አድርጓል ከሰሞኑ የደረሰ የጎርፍ አደጋ አያሌ ቁጥር ያላቸውን ዜጎች ህይወት ነጥቆና በርካታ ቁጥር ያላቸውን መኖሪያ ቤቶችን ያፈራረሰ ቢሆንም ክስተቱ ለሀገሪቱ አዲስ አይደለም ይላል የተባበሩት መንግስታት ድርጅት የሰብዊ ጉዳዮች ማስተባበሪያ ቢሮ ቢሮው ያወጣውን የቅድመ ማስጠንቀቂያ ሪፖርት በቁጥር ሲያስደግፍ በተያዘው የክረምት ወራት ብቻ 38 ሺ ገደማ አባወራዎች ከቀላል እስከ ከባድ የጎርፍ አደጋ ሰለባ እንደሆኑ አስታውቋል ሪፖርቱ አያይዞም ባለፈው አመት 314 ገደማ ዜጎች የመሰል አደጋዎች ሰለባ እንደነበሩእና በዚህ በተያዘው የነሐሲ ወርን ጨምሮ በሚኖሩት ሶስት ወራት ብቻ በሀገሪቱ እጅግ ከፍተኛ የጎርፍ መጥለቅለቅ እንደሚከሰት የሚትሮሎጂ ትንባያዎችን ጨምሮ ይፋ አድርጓል ይህ ሁሉ ዶፍ የዘነበባ ካርቱም በየአመቱ በርካታ የጎርፍ መከላከያ እርምጃዎችን ብትወስድም ዳሩ ግን ከአደጋው ማምለጥ አልቻለችም እናም አሁን ላይ ሱዳን ብቸኛው ከጎርፍ ደ የምትገላገልበት ተስፋና መፍትሄ የሚሆ ለመሆናት ታላቁ የህዳሴ ግድብ መጠናቀቅ እንደሚሆን እርግጥ ነው አሁን ደግሞ በቀጣይ ቀናት የሚጠበቀውን የአየር ሁኔታ መረጃ ናጋራችሁ ራሄል ርዳውናት የምታቀርበው አመሰግናለሁ በዛሬ ውሎ የነበረውን የአየር ሁኔታ ስንመለከት በአብዛኛው የአገሪቱ ክፍሎች ላይ የደመና ሽፋን የነበረ ሲሆን በተለይም ሰሜን አጋማሹ ና ደቡብ ላይ ጠንካራና ና ዝናብ የመስቀተል አቅም ያለው የደመና ክምችት ተስተውሏል ከነበረውም የደመና ክምችት በአንዳንድ ቦታዎቻቸው ላይ ዝናብ ተመዝግቧል በነገ ለትም ምርጥ በታማያየር ሁኔታ የወቅቱ ዝናብ ተጠቃሚ በሆኑት አካባቢዎች ላይ በተመሳሳይ ጥንካሬ የሚቀጥል ሲሆን በተለይም ደቡብ ምዕራብ ና ምዕራቡ ላይ ሊጠናከር እንደሚችል የተለያዩ የትንበያ መረጃዎቻችን ይጠቁማሉ በመሆኑም ጋምቤላ ደቡብ ምራብ ኢትዮጵያ ደቡብ ከፍተኛ ቦታዎች ምዕራብና መካከለኛ ኦሮሚያ ቤንሻንጉል ጉምዛ አማራ ትግራይ አፋር ምስራቅ የሀገሪቱ ክፍሎች እንዲሁም ደቡብ ከፍተኛ ቦታዎችን ጨምሮ በብዙ ቦታዎቻቸው ከቀላል እስከ ከባድ መጠን ያለው ዝናብ ሊኖራቸው እንደሚችል ይጠበቃል በተጨማሪም የደቡብ ብሔር ብሔረሰቦች ና ህዝቦች ክልል ደቡባዊ ክፍል በጥቂት ቦታዎቻቸው ቀላል መጠን ያለው ዝናብ የማግኘት እድል ይኖራቸዋል ደቡብ ኦሮሚያ ና ሶማሌ ላይ ከፊል ደመናማ የአየር ሁኔታ መዝኖባቸው ይውላል በመጨረሻም በነገ ሁለት አለባበሳችሁ ከአየር ሁኔታው ጋር የተስማማ ይሆን ዘንድ በአንዳንድ የሀገሪቱ ከተሞች የሚጠበቀውን የአየር ሁኔታ ለመጠቆም ያክል አዲስ አበባ አዳማ አሶሳ ባህርዳር ጅማና ጎንደር ዝናባማ አየር ሁኔታ የሚኖራቸው ሲሆን በአርባ ምንጭና በጅጅጋ ቀላል መጠን ያለው ዝናብ ይኖራቸዋል በተመሳሳይ ላሊበላ መቀሌና ሰመራ ዝናባማ አማያየር ሁኔታ የሚኖር ሲሆን በጎዴ ከፊል ደመናማ አየር ሁኔታ አመዝኖ ይውላል ለእለቱ የነበረን የአየር ሁኔታ ዘገባ ይህንን ይመስላል አመሰግናለሁ ኢቲቪ 57 በዚሁ ተጠናቋል ተመልካቾቻችንን አብራችሁን ስለቆያችሁ እናመሰግናለን መታሰቢያ ደረጃ የነበረው ከዜናዎቹ ጋር ሁኔታ ያደረኩት በሰላም